بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا وقرة عيوننا محمد بن عبد الله وعلى آله وصحبه أجمعين السلام عليكم ورحمة الله وبركاته أحبة في الله ونرموشيته إن شاء الله تعالى اسكي شير شير عدربو. ዛሬ መልእክቴ ሐቂቃ በጣም ብዙ ወንድሞቻችን እህቶቻችን በስር ቤት እየተሰቃዩ ነው ያሉት መልእክቴን ለሚመለከተው አካል እንድታደርሱልኝ በአላህ ስም ጠይቃችኋለሁኝ ሐቂቃ የምንሰማው ነገር በጣም አሰቃቂ አሳዛኝ ነው እየሆነ ያለው ወቶቻችን ወንድሞቻችን በእስር ቤት እየተሰቃዩ ነው ያሉት ሐቂቃ ማንም ያወቀላቸው ማንም የተረዳቸው የለም ኢላ ረብ ዓለሚን የማይረሳቸው አምላካቸው አላህ Subhanahu Wa ብቻ ሲቀር አላህ Subhanahu Wa እኒ ሐረምቱ حرمت ظلم ነፍሲ ፈላ نفسي ብሏል ያ بلا አደም ابن ልጆች ሆይ በደልን በራሴ ላይ እርማድርግ ያለሁኝና አትበዳደሉ ብሏል በርግጥም ድህነታችን ነው በሰው ሀገር ያመጣን ድህነት ደግሞ ከባድ ነው ወደን በራሳችን ላይ ያመጣ ነው ነገር አይደለም ድህነት በርግጥም እነሱ ሀገራቸው ነው ከሀገራቸው በምንም አይነት መልኩ ውጡልን ማለት ይችላል እኛም ደግሞ ድህነት አስገድዶን ነው ወደዚህ ሀገር ምንመጣ አሁንኛ የሀገሩን ገዢ የአገሩን መንግስት መውቀስ ማማረር አንፈልግም። ምናልባትም በአገራቸው ላይ ጫና አድርገንባቸው ሊሆን ይችላል በተለያየ መንገድ ነገር ግን እነዚህ ምስኪኖች እነዚህ ድሆች አገር አቆራርጠው ሶስት አራት ሀገር አቆራርጠው መተው አገራችን ውስጥ ጥሩ ነገር እናገኛለን ብለው አስበው ነው የመጡት ብለው ማሰብ አለባቸው ይሄ እነሱ ፋንታ ነው በስር ቤት ሁለት ነገር ችግር አለ የሚመለከተው አካል እንዲደርሰው ሼር አድርጉልኝ በአላህ ስም ጠይቄያቸዋልሁን ይህን ጊዜ ፖለቲካ ቢሆን ይህን ጊዜ ስለ ዘረኝነት ይህን ጊዜ ስለተለያየ ነገር ቢሆን ኖሮ ሰዎች ገብተው ይመለከታሉ ሼር ያደርጋሉ እስር ቤት ያሉ ወንድሞችና እህቶች ሁለት ነገር ነው እየተደራረበባቸው ያለ አንደኛ እራብ አለባቸው ችግር አለ እየተራቡ ነው ያሉት በጣም አለ። የሰው ልጅ ሳይበላ ሳይጠጣ ይኖር ይሄ አንደኛው ችግራቸው ነው ሁለተኛ ችግር እርስ በርሳቸው በዘረኝነት ተጠማምዶ እርስ በርሱ እየተጨፋጨፈ እየተማታ አካሉ እየጎደለ ነው ያለው እርስ በርሳቸው እየተጨፋጨፉ ነው እየተማቱ ነው አይናቸውን እየተጠፋፉ ነው አካላቸውን እየተወዳደሉ ነው እስከ መቼ ድረስ ነው እነዚህ ሰዎች አመት ሁለት አመት አመት ሁለት አመት ሶስት አመት አገሪቱ ያለችበትን ነባራዊ ሁኔታ እንመለከታለን አወናው እናውቃል። እነዚህ ሰዎች ምናልባትም ወደ አገር ገብተው የሚፈጥሩት ጫና ይኖራል ነአም እናውቃል። ነገር ግን ገና ለገና ለአገር ሸክም ይሆናሉ ተብሎ ገና ለገና አገር ላይ ጫና ይሆናሉ ተብሎ እነዚህ ሰዎች ማንም ጠያቄ የለላቸው የኢትዮጵያውያን ዜጎች እንዳልሆኑ ማንም ተመልካች እንደለላቸው ጠያቂ እንደለላቸው ተደርገው በስርቤት ሁለት አመት ሶስት አመት መታሰራቸው ሐቂቃ በጣም ነው የሚያሳዝ ነው ሰዎች ለዘራቸው ይጮኋል ሰዎች ለፖለቲካቸው ይጮሃል ሰዎች ሰዎችን ለማጋደል ይጮኋል ዜጎቻቸው ግን በስር ቤት እየተሰቃዩ በራብ እየተሰቃዩ በስር ቤት እንኳን ሆነው ውጭ ያለው ፖለቲካ ውጭ ያለው ዘረኝነት አለቃቸው ብሎ እርስ በርሳቸው እየተጋደሉ እየተጨፋጨፉ ያሉበትን ሁኔታ አለመረዳት ሀቂቃን ኢትዮጵያዊ ነኝ የኢትዮጵያ ዜጋ ነኝ ማለት በአሁን ሰዓት አሳፋሪ እየሆነ ያለው አሳዛኝ እየሆነን ያለው አንድ ሰው ኢትዮጵያዊ ነኝ ለማለት እያፈረን ያለው ሱማሌ ነኝ ሱዳን የነኝ እያለ ያለው ለምን እነሱ ተሽለው ለዜጎቻቸው የቆሙ ናቸው እነሱ ተሽለው ለዜጎቻቸው የሚጨነቁ መሆናቸው ነው የሚያሳዝ ከአሜሪካ ከአውሮፓ ከተለያየ ሀገር እነዚህን ዳስ ንቶለ ግቡልን ሀብታሞች ናቸው ገንዘብ አላቸው ለገንዘባቸው ሲሉ ኑና ግቡልን እንኳን መጣችሁ እየተባለ ይጮሃል አሜሪካ ናቸው ገንዘብ አላቸው አውሮፓ ናቸው ገንዘብ እነሱ ባለሀብቶች ናቸው ገቢ ያስገኛሉ ኑቶሎ ወጃችንን ዘርግተን እንቀበላቸዋለን እያሉ ይጮህላቸዋል እነዚህን በሽቦ የተከረቸመ በግንብ የታጠረ ቤት ውስጥ ተቀምጠው ካሜራ የማያያቸው አላህ እንጂ ማንም የሚሆኑትን ነገር የማይመለከታቸው ዜጎች ምስኪን ኢትዮጵያዊነን ብለው በኢትዮጵያ ዜግነታቸው የረከሱ የወረዱ ጠያቄ ያጡ ኢትዮጵያዊነት አሳፋሪ የሆነበት ሁኔታ ነው ያለው ዛሬ ሰውድ አረቢያ ሀበሻነት ክብር ነበር ሀበሻነት ክብራችን ነበር ክብራችን ተነጥቆ ረክሰና ያለ ነው የሚመለከተው አካል የሚመለከተው አካል ምን እየሰራ ነው ያለው ስለ እነዚህ ዜጎች ምንድን ነው እነዚህ ዜጎች የማይፈለጉ ከሆነ አናቃቸውም ብሎ መንግስቱ ራሱ የሚመለከተው አካል መናገር አለበት አላቃቸውም አልቀበላቸውም እነሱም ተስፋቸውን ይቁረጡና ወደ አገራቸው የሚቀበላቸው አካል እንደለለ ይወቁት እነዚህ ሰዎች ማን ይስማቸው ማን ያዳምጣቸው እራቡን ይቻሉት ሙቀቱን ይቻሉት ብሶቱን ይቻሉት እርስ በርስ እዛ ውስጥ የሚጋደሉት የሚጨፋጨፉት በዘርን ተለያይቶ በሴት በወንድ ይሄ ፖለቲካ ያመጣው ጣጣ ይሄ ዘረኝነት ያመጣው ጣጣ እሱ ሀገር የመጣ ነው ገንዘብ ልንፈልግ ነው እሰው ሀገር የመጣ ነው ኑሯችን ብሻሻል ብለን ነው ኑሯችን አልተሻሻልም። ምክንያቱም እሰው ሀገር መጥቶ ሳውዲ አረቢያ መታ ሳውዲ አረቢያ መጥቶ እናቱን ይረዳል አባቱን ይረዳል ህዝብን ይረዳል አገርን ይረዳል አላለፈለትም ለዚሁ ደግሞ የሳውዲ አረቢያ አድስ ያመጣው ህግ ይሄ የራሱ ህግ ነው አንቃወምም ሀያ መት ሰላሳ ዓመት ሙሉ በነፃ እያጓጓዘ በነጻ እየወሰደ እየተመለሰ አንድ ጊዜ ሁለት ጊዜ ሶስት ጊዜ አራት ጊዜ አምስት ጊዜ አስር ጊዜ የማይመጣ አይደለም ሀያ ጊዜ መጣ ይኖራል በመንግስቱ ላይ አንፈርድም በሰውድ አረቢያ መንግስት ላይ ቅንጣታክን እጃችንን ጣታችንን አንልክም ነገር ግን እኛ ኢትዮጵያ ዜጋ ከሆን አገራችን አስገቡን አገራችን ቆንፍረን እንብላ ካሁን በኋላ ስደት በቃን ሰውዲ አረቢያ እንደ ድሮ አይደለም ሌላ ህግና ስርዓት አውጥቷል ከአሁን በኋላ የሚጠብቀን ብንመጣም ስር ቤት ነው ብንመጣም መታሰር ነው የሚጠብቀን እነሱም ሰልችተዋል ስለዚህ በሀገራችን እንኑር የሚሉ ምስኪን ድሃዎችን የድሃ ልጆችን የአሜሪካ ዳስቦራዎችን ኑ ቶሎ እጃችንን ዘርግተን እንቀበላችኋለን እያላችሁ ኑ ቶሎ ቤታችሁ ነው አገራችሁ ነው ኑልን እያላችሁ እየለመናችሁ ገንዘብ ስላላቸው ሀብት ስላላቸው ባንኮቻችሁን በዶላር ስለሚሞሉ ባንኮቻችሁን ስለሚያጨናንቁ በገንዘብ አገራችሁ ላይ ገቢ ስለሚያስገኙ በቃ ገቢ የማያስገኝ ዜጋ በኢትዮጵያ ላይ ቦታ የለውም ድሃ ቦታ የለውም ማለት ነው በማን ነው የምትጠየቁት አላህን ፍሩ አትባሉ አላህን አታውቁም እናንተ የኢትዮጵያ መንግስቶች በአላህ ስም አንማጽናችሁ እናንተ ፈጣሪን የምታውቁ አይደላችሁ እናንተ የኢትዮጵያ መንግስቶች በማን እንማጸናችሁ እስኪ በማን ስም እንጠይቃችሁ እነዚህ ምስኪን የድሃ ልጆች ሁለት አመታቸው ሶስት አመታቸው አራት አመታቸው ከታሰሩ ረሃብ ሊገላቸው ነው ሙቀት ሊገላቸው ነው ቅማል ሊገላቸው ነው ምን ነው በያዛችሁ sultaan ነጋ ተጠየቁ የራሳችሁን ምቾት ብቻ ነው የምትመለከቱት እነዚህ ድሆች እንደዚህ ምስኪኖች እኮ እንደናንተው ተመችቷቸው መኖር ይፈልጋሉ እንደናንተው እኮ ጥሩ ህይወትን መኖር ይፈልጋሉ እድሉን ስላላገኙት ነው እናንተ እድሉን አግኝታችሁ ሐላፍነት ያለባችሁ የሀገር መሪነን የምትሉ ሰዎች እባካችሁ ወንድሞች እህቶቼ እነዚህን ምስኪኖች ጩሁላቸው በምትችሉት ነገር የሚወጡበትን መንገድ እባካችሁ ጩሁላቸው እራባለቁ አለቁ በውሃ ጥም አለቁ አንዴት ቡስክት ሀያ ሪያል ሰላሳ ሪያል ናት አንዴት ውሃ ሀያ 30 ሪያል ናት አንድ ብሩስት 120 ሁለት መቶ ሪያል ነው አንድ ብሩስት አይገኝም ለዛው ለዛው አይገኝም አንዲት ሙስኩት በልተው በ20 ሪያል በ ሪያል በ ይውላሉ ያድራሉ እንዴት እነዚህን ዜጎች የሚጠይቃቸው ይጥፋ እንዴት እነዚህን ሰዎች አለንላችሁ የሚላቸው ይጥፋ አባካችሁ ወንድሞቼ ዱዓ አድርጉላቸው? አላህን ለምኑላቸው? አላህ ፈረጃውን ያቅርብላቸው አላህን ጠይቁላቸው? ሐቂቃ ያሉበት ሁኔታ በጣም አሳዛኝ ነው ሐቂቃ ያሉበት ሁኔታ በጣም አሰቃቂ ነው እየተራቡ እየተጠሙ ሙቀቱ ችግሩ ጭንቁ ስንት ችግር ያለበታል? የኑሮ ጫና ያለበታል ስንት እዳ ያለበታል ስንት ሰው መቶ እዳ ተሸክሞ መቶ መሬቱን ሸጦ መቶ አላማው ሳይሳካ የተያዘ ሰዋል እንዴት የሚመለከተው አካል እነዚህን ዜጎች ለፖለቲካቸው ሲሉ ለራሳቸው ጥቅም ሲሉ ለሀገራቸው ጥቅም ሲሉ ለስልጣናቸው ሲሉ እንዳይመጡብን ብሎ ታፍኖ ማለቅ አለባቸው መሞት አለባቸው መሞት አለባቸው ዜጎች ካልሆኑ ዜጎቻችን አይደሉም እምትወስድባቸው ውሰዳቸው በሉና ንገሯቸው አሳውቋቸው ከዛ በኋላ እነሱም ተስፋ ይቆርጣሉ ላስ ኢትዮጵያዊ ናችሁ ተብለው መንግስታችሁ አይፈልጋችሁም አይቀበለንም ውሰድልን ስንለው ተቀበለን ስንለው አይቀበልም እምባሲዎቻችሁ አይፈልጓችሁም መንግስታችሁ አይፈልጋችሁም እናንተ ዜጎቻችን ናቸው ብሎ የሚፈልጋችሁ አካል የለም ምን እናድርጋችሁ እያሏቸው ነው ያሉት ታዳኛ ጎበዝ ኢትዮጵያ ከምትባለው አገር ተፈጠር ኢትዮጵያ የምትባለው አገር የተያዘችው አላህን በማይፈሩ ፈጣሪን በማይፈሩ ፈጣሪን በማያውቁ ኩፋሮች ነው በኩፋሮች ነው የተያዘችው አረመኔዎች የራሳቸውን እንጂ ለቋንቋቸው ያደሩ ለብሔራቸው ያደሩ አሻጥረኞች ናቸው እኛ ይችን ኢትዮጵያ የምትልባል ዜግነትን ወዴት እናድርጋት የተፈጠር ነው ኢትዮጵያ ሌላ ሀገር የለንም የሚቀበልንም አገር የለም ወደ ሌላ ሀገር እንሄድ ተሰደን ብንመጣ እንደዚህ ነው ሌላም ቦታ ተሰደን ብንሄድ የው ነው ጣፋንታችን የኢትዮጵያ ገዢዎች ቢቀያየሩም ቢቀያየሩም ያው ናቸው ለዜጎቻቸው ደንታቢሶች ናቸው ህይወታቸው ከሀብታቦችና ካላቸው ከባለ ሀብቶች ጋር እንጂ እኮ ከድሃዎች ጋር ምንም ቁርኝነት የላቸው በኢትዮጵያ በሪዎች ሲጀመር ከመጀመሪያ እስከመጨረሻ ባምባገነኖች የተነሳ አገሩን እየጠላ ባምባገነኖች የተነሳ አገሩን የሚጠላ ሰው ስንት ነው ያለው ወደ አገሩ መግባት የሚጠላ ሰው ስንት ነው ያለው ኢትዮጵያ የምትባልን አገር ራሱ እየተጠየፈ ያለው ዛሬ ኢትዮጵያዊነት እኮ አስነዋሪ ሆኗል ዛሬ ሀበሻነት እኮ በሰውድ አረቢያ ላይ አስነዋሪ ሆኗል በሰውድ አረቢያ ብቻ ሳይሆን በአለም ላይ አስነዋሪ ሆኗል እኮ ኢትዮጵያዊነት አስነዋሪ የሆነበት ታይም እኮ ነው ታዳኛ ምን እናድርግ የተፈጠር ነው ከኢትዮጵያ እትብታችን የተቀበረው ኢትዮጵያ ዜግነታችን እንግዲህ ከኢትዮጵያ ተብሎ ነው እንደ ዘመን እንደ ድሮ ዘመን ቢሆን እንኳን እንደ ነቢዩ ለ ወሰላም ዘመን ቢሆን እንኳን ይሄ ሁላ ነገር ባልደረሰብን ነበር እቅፍ አድርገው ተቀብለው ባኖሩን ነበር ያ ዘመን አይደለም ዛሬ ላይ ነው። ዛሬ ላይ በሰው ልጅ ላይ ፖለቲካ ሸቀጥ የሚሸቀጥበት ዘመን ያለነው ሬ ላይ ለፖለቲካ ሲባል ሰው የሚገደልበት የሚታረድበት የሚበደልበት ዘመን ያለ ነው ምን እንሆን ለማን እንንገር ለማን እንጩ ለአላህ እየነገርና ያለ ነው ነገር ግን ሰበብ የሚሆን ማን ነው ለዚህ ለምስኪን ኡመት ለዚህ ለድሃ ልጅ ሳውዲ አረቢያ ውስጥ መቶ የታሰረ እያንዳንዱ ዜጋ የድሃ ልጅ ነው? ሰውድ አረቢያ ውስጥ ገብቶ የተያዘ የታሰረ ሚስኪን የድሃ ልጅ ነው የሀብታም ልጅ የለም የሀብታም ልጅ ያለው አሜሪካ ነው የሀብታም ልጅ ያለው አውሮፓ ነው የሀብታም ልጅ ያለው ውጭ ነው ካፊሮቹ ሀገር ነው ያለው ካፊሩም ሙስሊሙም የድሃ ልጅ ነው ሰውድ አረቢያ መጥቶ በሰውድ አረቢያ እስር ቤት ያለ የድሃ ልጅ አይፈለግም ምን ነው ዘወር ብሎ አይመለከትም እንዲያስተዳዳሪ ምን ነው እነዚህ አሜሪካ ያሉትን አውሮፓ ያሉትን ኑቶሎ ቶሎ ብሎ እጁን ዘርግቶ ሲጮ ኑ ቶሎ ብሎ መንገዱን ሲያመቻች ኑ ቶሎ ብሎ አልጋ ነው ፍራሽ ነው መራመጃችሁ ፍራሽ ነው እያለ ሲጮ እነዚህን የድሃ ልጆች እነዚህ ምስኪኖች እስር ቤት የሚሰቃዩ በራብ በሙቀት በችግር በጭንቀት የዱንያ ህይወት አጨናንቃቸው ያለችውን ህይወታቸው ጨልሞባቸው ያሉትን ቤተሰቦቻቸው ንብረታቸው ተዘርፎ ንብረታቸው ከሰውድ አረቢያ ሰርተው ያካበቱት ቤት ፈርሶ በአምባገነኖች ንብረታቸው ወድሞ አገር ማረፊያ የላቸውም ን ዓም እናውቃለን ንብረታቸው ወድመዋል። አብዛኛው ስደተኛ የወሎ ልጅ ነው አብዛኛው ስደተኛ የወሎ የአማራ ክልል ዜጋ ነው አሁን እናውቃለን ቤታቸው ፈርሷል በአምባገንኖች ንብረታቸው ተወስዷል ከብቶቻቸው ታርደዋል ፍየሎቻቸው ታርደዋል ንብረታቸው ወድሟል ሰምተዋል ጭንቅላታቸው ሊያብድ ነው ግማሹ እያበደ ነው ያለ መከራ ስቃያቸውን በልተው ያካበቱት ንብረት መከራ ስቃያቸውን በልተው ያካበቷት የሰሯት ቤት ወድማባቸው እያለቀሱ እያዘኑ ነው ይሄው ሆኖ ራብ እየገደላቸው ነው ያለው እስር ቤት ይሄው ሆኖ ሙቀት እየገደላቸው ነው ያለው ይሄው ሆኖ ጭንቀት አይምሯቸውን ሊያፈነዳው ምን ነው መንግስት ቆም ብሎ አይመለከተው ንብረታቸው ወድሞ ቤተሰቦቻቸው የሞቱባቸው አባቶቻቸው እናቶቻቸው ወንድሞቻቸው የሞቱባቸው አሉ እስር ቤት ሆነው የቤተሰቦቻቸው ሞት እየተረዱ ነው ያሉት እስር ቤት ሆነው ንብረታቸው እንደወደመ እየተነገራቸው ነው ያሉት እስር ቤት ሆነው ማረፊያ እንደለላቸው የተነገራቸው ነው ያሉት እንደገና ራብ አለባቸው ችግር አለባቸው የዘረኝነቱ ችግር ጭቅጭቅ ድብድባል ምን ነው ሁላ አይመለከትም እንደ ይሄ መንግስት የሚባለው አካል ትንሽ እንኳን ርህራህ የላችሁም እናንተ ባለስልጣኖች ተቸግራችሁ አታቁም ችግር የሚባለውን ነገር አታውቁትም ኢትዮጵያ ኢትዮጵያ የምትሉት ዝም ብላችሁ ነው የድሃ ድሃ ዜጋ ለእናንተ ቦታ የለውም ነገ በያዛችሁት ወንበር ትጠየቃላችሁ ካፊርም ሁን ሙስሊምም ሁን ነገ በያዝ ከስልጣን ትጠየቃለህ እኮ አላህ ፊት አትቀርም እንዳሾፍክ አትቀርም እንደተጨማለክ በድሃ ላይ በድሃ ደም እንደነገድክ በየዋህ በድሃው ምስኪኑ ማህበረሰብ ደም ስልጣን እንዳያስክ በነሱ ደም ላይ እንዳሾፍ ካትቀርም እያንዳንድህ ነገ አማም ትቀርባለ ካፊርም ሁን ሙስሊም እነዚህ ዜጎች ማን እንጮሁላቸው ማን አላቸው የሀገራቸው መንግስት አላቃችሁም ብሏችኋል የሚሰጣቸው መልስ ነው እምባሴዎቻችሁ አናቃችሁም እያሏችሁ ነው እኛ አናቅም እያሉ ምን እናርጋችሁ እያሉ ይሄ የሚሰጣቸው መልስ ነው መንግስታችሁ አንቀበልም አለ ሀያ ወደ አገር እናግባ እስባሲ ስጡን ወዳገር እናስገባቸው ብለን ስንል አንቀበልም አለ ምን እናድርጋቸው የሚሰጣቸው መልስ ነው ውጭ ላይ መስራት አልቻልንም እየታደንን ነው እየተያዝን ነው እግር በግር እየተከታተሉ እያያዙ ነው ያሉት ውጭ ላይ መስራት አልቻልንም እስር ቤት ደግሞ ያለው መከራ ስቃይ የራቡ ዛሬ ላይ እስር ቤትን እንደንትን ነው እንደ ሲኦል እንደ ጀሃነብ ነው እያየ ያለው ሰው ልጅ እባካችሁ እንዳትያዙ እባካችሁ አደራ ኢማናችሁን እዛው ራብ ይግደላችሁ ውጭ ራሙት ነው የሚሉን ውጭ እስር ቤት ያሉ ወንድሞችና እህቶች እስር ቤት ያለው ጉዳይ በጣም አሳሳቢ ነው ሰው እየሞተ ነው ያለው ሰው በችጋር እየሞተ ነው ያለው በህመም እየሞተ ነው ያለው እስር ቤትን የማያቅ የሰውድ አረቢያን እስር ቤት የማያቅ ምናልባት ሊያሾፍ ይችላል እንደ ቀላል ሊመለከተው ይችላል ምን ነው እናንተ ተበጭታችኋል ባለስልጣኖች ምን ነው ኢትዮጵያዊነት አሳፋሪ እንዲሆን ታደርጋላችሁ ለምን በዜግነቱ እንዲያፈር እንዲሸማቀቅ ታደርጉታላችሁ ምንድን ነው ጥጋብ ነው ያመጣቸው እነዚህን ዜጎች ጠግበው ነው የመጡት ቅጣት ነው እንዲቀጡ ስለታሰበ ነው ፍርድ ነው ያለ ፍርድ ነው እየታሰሩ ያሉት ያለ ፍርድ ነው አመት ሁለት አመት እየታሰሩ ያሉት ያለ ፍርድ እየታሰሩ ይሄን ያክል አመት እየቆዩ እድሜያቸው ጊዜያቸው አልቆ አይምሯቸው ተበላሽቶ አገርም ሲገቡ አይፈለጉም ምን ያደርጋሉ ከአሜሪካ ቢመጡ ከአውሮፓ ቢመጡ ከተለያየ ከካፌሮች ሀገር ቢመጡ ነአም እነዚህ በየጊዜው ነው የሚልኩት በየጊዜው ቤተሰቦቻቸውን ነው የሚረዱት ገንዘብ ዶላርን አጥራቀሙ የሚመጡ አይደሉም ያለቻቸውም ቤተሰቦቻቸውን ሲረዱ ወንድሞቻቸውን ነቴ ሲያሳድጉበት ነው የቆዩት የላቸውም ድሃዎች ምን ያደርግላችኋልናት አትቀበሏቸውም ማን ታሪክ ይቀበላቸው እነዚህን ዜጎች ማን ይመልከታቸው እነዚህን ሰዎች ማን ያቸው መንግስት አላቃቸውም ከተባሉ መንግስት አልቀበላቸውም ብሏችኋል ከተባሉ መንግስት የላችሁም ከተባሉ አገር የላችሁም ከተባሉ ማን ይቀበላቸው ማን ነው እነዚህን ሰዎች ወስዶ ወደ አገር የሚያስገባቸው ወዴት አገር ይሄዱ አላቃቸውም ብሎ በደብዳቤ ወይም ደግሞ በፊርማ አረጋግጦ እነዚህን ሳውዲ አረቢያ ውስጥ የታሰሩ ዜጎችን አላቃቸውም እኔ የኢትዮጵያ ዜጋ አይደሉም ብሎ ወይም አለበት መፈረብ አለበት መንገር አለበት ለምንድ ነው እምባሲ የተቀመጠው ታዲያ ሳውዲ አረቢያ በማን ስም ነው የተቀመጠው ሳውዲ አረቢያ የተቀመጡ እምባሲዎች በማስም ነው በኢትዮጵያ ኢትዮጵያውያንን የኢትዮጵያ ዜጎችን እናገለግላለን ብለው ነው የተቀመጡት እምባሲ የተከፈተው አገር ላይ ችግር አለ አዎ ችግር አለ ችግሩ ግን በእነሱ የመነጭ አይደለም። አገል ላይ ጦርነት መን ጦርነት ነው ጦርነቱን እነሱ አላመጡትም አገር ላይ ያለውን ነገር የሚሰራ ሌላ አካል ነው እዚህ ያለውን የሚሰራ ሌላ አካል መንግስት መናገር አለበት ያለውን ችግር መናገር አለበት እነዚህ ሰዎች ለምን አይገቡም እነዚህ ሰዎች ችግራቸው ምንድን ነው ያለ ችግር ካለ የጎላ ችግር ካለ ይሄ ችግር አለ ብሎ ለሰዎች ማሳወቅ አለበት ሰምቶ ጆሮ ዳባል ልበስ ይሰማል አይሰማም ማለት አይደለም ያዳምጣሉ አያዳምጡም ማለት አይደለም አላህን ፍሯት አትባሉ አላህን አጣቁ በአላህ ስማት ተጠይቁ አላህን መጣቀርላችሁ ካፊሮች ናችሁ ሙርተዶች ናችሁ አረመኒዎች ናችሁ በሰው ደም ስልጣናችሁን ማደራደር የምትፈልጉ ናችሁ ኢትዮጵያ ባለስልጣኖች እንዳላችሁ በዚህ በሚስኪን ማህበረሰብ እየነገዳችሁን ያላችሁት በብሔር በቋንቋ በተለያየ ነገር ሸንሽናችሁ ያው እናንተ ውጭ ላይ የምታደርጉት ነገር እስር ቤት ገብቶ እስር ቤት እና በቋንቋ ተለያይተው እየተጨፋጨፉ እየተጋደሉን ያሉት ያሉት ለው በሽታ ውጭ ያለው ህመም እናንተ የዘራችሁት ዘረኝነት እናንተ ያካበታችሁት የዘረኝነት በሽታ ስር ቤት ራሱ ያጋደላችሁ ነው ያለው ስር ቤት ራሱ ያደባደባችሁ ነው ያለው ስር ቤት ራሱ እየተጫረሱ ነው ያሉት ራቡ ውሃ ጥሙ አይኑ የሚጠፋ ጥርሱ የተሰበረ ማአት ነው አካላቱ የጎደለ መአት ነው በምን የተነሳ እስር ቤት በሚመጣው ድብድብ እስር ቤት በሚመጣው ረብሻ በማን ነው የማን ዜጋ ናቸው እንበል ኢትዮጵያዊ ካልሆኑ እምባሲ ካላወቃቸው መንግስት ካላወቃቸው መንግስት የእነዚህን የሰዎች ድምፅ መሆን ካቃተው እነዚህን ሰዎች የእኔ ናቸው ብሎ ካልወሰዳቸው ወደ ማን ሄዱ ማን ይቀበላቸው ማን ይጮህላቸው ማን ይናገርላቸው እኮ ነው ለማን እንደምንነገር ግራ ገባል ለማን እንደምንጮህ ግራ ገባል ስር ቤት ያለው ነገር ካሜራ ያየውም ብያችኋለሁ ስር ቤት ያለውን ነገር ቪዲዮ አያወጣውም ብያችኋለሁ ምን ያክል አንድ መቶ ሀምሳ ሰው በአንድ ክፍል ውስጥ ሁለት መቶ ሰው በአንድ ክፍል ውስጥ ያውም ዘረኝነት የተጨመረበት ህግና ስርዓት የለለው ለማን እንደምንነገር ግራ ለማንና ለማን ለማን ነው የሚነገረው ድህነታችን እኮ ሰው ሀገር ወስዶ እንደዚህ የሚያሰቃየን ድህነታችን ነው ድህነት መቸም ወደን ያመጣ ነው ነገር አይደለም ከአላህ ስብሓን ወተላ የተሰጠነ ማጣታችን እኮ ሊያሸማቅቀን አይገባም ሀብትን የሚሰጠው አላህ ነው ሁሉም ድሃ ነበር እችም ሀገር ድሃ ነበረች አሜሪካም ድሃ ነበረች ሁሉም ሀገር ድሃ ነው አላህ ስብሓን ወተላ በወሰነበትና በፈለገ ሰዓት ሀብትን ሰጥቷቸዋል በአላህ ስራ እንገባ ለምን ድሃ ሆንን ብለን አንልን ነገር ግን ድህነታችንን እንዳለ ሆኖ ያገባኛል የአገር መሪ ነኝ መንግስትነን የሚሉ አካሎች ይህንን ድሃ ማህበረሰብ ይህንን ምስኪን ማህበረሰብ ወስዶ አገሩ ላይ ሊያደርሰው ግድ ነው ሀላፍትነትም አለባችሁ ግዴታችሁም ጭምር ነው ሀላፍትነታችሁ እናንተ ራሳችሁት እንጂ ይሄ ግዴታችሁ ጭምር ነው እስር ቤት እንኳን ሄደው ያሉበትን ሁኔታ አይጠይቁ እምባሲዎቹ ሄደው እስር ቤት ያሉበትን ሁኔታ አይጠይቁ ምግብ እንኳን ቢቆጣጠሩላቸው ምግብ እንኳን እምባሲ ሄዶ ምግብ እንኳን ይሰጣቸዋል አይሰጣችሁም ብሎ እንደሌላው እንባስ ቢቆጣጠር ቢጠይቅ ምንድነው ያለው ችግራችሁ አገር ላይ ባለው ሁኔታ መሳፈር አልቻላችሁም አገር ላይ ባለው ፖለቲካ ምክንያት መሳፈር አልቻላችሁም እሺ ምግብ ችግር አለባችሁ የምንድነው ችግር ያለባቸው ይህን ችግራቸውን እንዲያስተካክላችሁ ለሚመለከተው አካል እንኳን ሄዶ ለሚመለከተው አካል ራብ አለባቸው ችግር አለባቸው ይሄ ችግር አለባቸው ብሎ ለሚመለከተው አካል መብታቸው ቢያስከብርላቸው ምን አለበት ያላቸውን ችግር ሄዶ ጠይቆ ያለባቸውን ችግር የራብ የሙሃጥም የልብስ የተለያዩ ችግሮችን አዳምጦ እንኳን እንዲስተካከልላቸው ከመንግስት ጋር ከሚመለከተው አካል ጋር ውይይት ቢያደርግ ምን አለበት መንግስት ያስቀምጣቸው ሲምፖል ነው በቃ ዝም ብሎ የራሳቸውን ደመወዝ ብቻ እያካበቱ የራሳቸውን በሙስና የተጨማለቁ ወደ ሀገር ሊገባ ሲል ሰው አራት መቶ ብር ክፈል አምስት መቶ ብር ክፈል በሙስና ሁሉ ነገር በሙስና በቃ ሀበሻ ያለ ሙስና የነቃነቅም እኮ እስር ቤት ያሉትን እነዛን ሄዶ ለመጠየቅ ሙስና ያስፈልገዋል ሙስና ስጡኝና ሄጄ ልጠይቃቸው ያለባቸውን ችግር ልጠይቃቸው መቼ ነው መቼ ነው ለሆዱ ብቻ ከሚኖር ለህዝብ የሚኖር ኢትዮጵያ ላይ ለህዝብ የሚኖሩ ባለስልጣኖች የሚፈጠሩት መቼ ነው መቼ ነው ለዜጎቻቸው የሚቆረቆሩ ባለስልጣኖች ኢትዮጵያ ላይ የሚፈጠሩት መቼ ነው ከሙስና የጠሩ ከሆዳቸው ሰውዲ አረቢያ ላይ የሚመጡ እንዳሉ ሙስናዎች ናቸው እንዳሉ በአንድ ጊዜ በአንድ አመት ሁለት አመት እነሱ ከብረው ይሄዳሉ እነሱ ሀብታም ሆነው ይሄዳሉ መቼ ነው እስኪ ለዜጋው የሚቆረቆር ለህዝቡ የሚቆረቆር አካል የሚፈጠረው ኢትዮጵያ ውስጥ መቼ ነው ኢትዮጵያዊነት ሳያሳፍር ቀና ብሎ የሚሄደው ሀበሻ ለማንንንንገር ማን ይሰማናል ድሃዎችንን ድሃ ስለሆን የሚሰማን አካል የለም ኢላ ላ ረብልዓለሚን ምናልባት በዚህ በምድር ላይ ልትበድሉን ትችላላችሁ ምናልባት ባላችሁ ስልጣን ባላችሁ አቅም ልትበድሉን ትችላላችሁ አምባገነኖች ምናልባት ልታጠቁን ትችላላችሁ ባላችሁ አቅም ወላኪን አላህ ፊት እንፋረዳችኋለን ወላኪን አማም አላህ እንፋረዳችኋለን كن كافرا أو مسلما ما ننمهن لا نشتكي إلا إلى الله نشتكي إلى الله ولا الله نوني مننا نقصد أكمل لنا قوه لنا لا قوة إلا بالله الله نو قوال الله نو كهل لا تنبليهم ስንት ሰው ጭንቅላቱን ነቀለ ስንት ሰው አይኑ ጠፋ ስንት ሰው ሞተ ያልፍልኛል ብሎ መቶ ስንት ሰው ነው እየተሰቃየ ያለው ሳውዲ አረቢያ ላይ ምግብ እኮ ይህን እኮ ምናልባትም መንግስት ቁባላይ ኖረው ይችላል እርግተኛ ነኝ የሳውዲ አረቢያ መንግስት ይራቡ የሚል አቋም የለው እርግተኛ ነኝ የሰውድ አረቢያ መንግስት እንዲራቡ እንዲጠሙ አይፈልግም ሳውዲ አረቢያ ምግብ በዙባ ላይ የሚደፋበት አገር ነው ሳውዲ አረቢያ ምግብ የረከሰበት አገር ነው እርግጠኛ ነኝ አይደለም ይሄ ሁላ ችግሩ ምንድነው አስተዳደሩን የሚከታተል ባሲ ባለመኖሩ ነው ሸሪካውን የሚከታተል አካል ስለሌለ ነው እነሱን የሚቆጣጠራቸው አካል ስለሌለ ነው ሀበሾቹ ተለይተው እየተበደሉ ያሉት በምግብ በውሃ ጥም ለምን ያንን የሚቆጣጠር እምባስ የለማ ምን ያክል ምግብ ይመጣላችኋል ምንድነው ችግራችሁ ምንድነው ብሎ የሚከታተል አካል የለም ሀበሾችን የኢትዮጵያ እምባሲዎች የራሳቸውን ደመወዝና ሙስናን እየዘረፉ የራሳቸውን ደመወዝና ሙስናቸውን እየዘረፉ የራሳቸውን ህይወት መቀየር እንጂ የድሃውን ማህበረሰብ ምንድን ያለበት ችግር ብለው ሸሪካውን ምግብ የሚያቀርበው ሸሪካ ነው ምግቡ የሚያቀርበው ሸሪካ ነው መንግስት አደለም ለሸሪካ ሰጥቷል ሸሪካው በሰዓቱ ምግብ ያመጣል ያንን ምግብ ግን በትክክለኛ ደርሷቸዋል አልደረሳቸውም ማን ነው የሚቆጣጠረው እምባሲ ከዛ ምግብ ካነሰ ቀጥታ ለሚመለከተው አካል ሪፖርት ያደርጋል ከዛ በኋላ መንግስት የቀጠረውን ሸሪካ ለምንድነው ምግብ ትቀንስባቸው ለምንድነው ምታስርባቸው ለምድነው የምታስጠማቸው ብሎ ይጠይቃል ለምንድን ነው የተስማማኸውን ውን የማት የማትተገብረው ብሎ ይጠይቀዋል ነገር ግን ማን ነው የሚከታተል ማን ነው ያንን ሄዶው የሚያጠና ማን ነው ምግብ በስነስርዓት ይመጣላችኋል ወይ ብሎ የሚጠይቅ ማን ነው ችግራቸሁ ምንድነው ብሎ የሚጠይቃቸውን ባሲ ማን ነው የሌሎቹን ባሲዎች አይደለም ልዩ ነው ምግባቸው ልዩ ነው ምግባቸው ልዩ ነው ልዩ ነው እነሱ ቢቃላ ራሱ በትክክለኛ ይመጣላቸዋል አይበደሉም በቢቃላ ራሱ ቢቃላዎች እነሱ ጋር ጭማሪ እንኳን አይሸጡባቸውም። ምንኩር ነው በቃ አሁን የተሻለ ይሆናል ስንል የባሰ አሁን የተሻለ ነገር ይመጣልናል ስንል የባሰ አሁን የተሻለ ነገር እናያለን ስንል የባሰ የሀበሻ ችግር መቼ ነው የሀበሻ አምባ መቼ ነው ፈሶ የሚያልቀው የሀበሻ ደም መቼ ነው ፈሶ የሚያልቀው የሀበሻ ችግር የሀበሻ ጭንቅ መቼ ነው የሚፈረጀው እርስ በርሳችን እየተባላን እርስ በርሳችን እየተጫረስን እንደገና በሰው ሀገር እንደዚሁ እየተጫረስን እየተባላን ይሄ ሁላ የማን ነው ችግር ይሄ ሁላ የፖለቲከኞች ችግር አይደለም ይሄ ሁላ የባለስልጣኑ ችግር አይደለም ይሄ ለሃሰባት አመት የተዘራው በሽታ አለቅ ብሎ አሁንም እንደገና እየቀጠለብን አይደለም ምን አለበት አሁን የተቀጠሩት እንኳን በወያኔ ጊዜ እንደዚህ ናቸው እንደዚህ ናቸው እንል አሁን የተቀጠሩት እንኳን እንባሲዎች ከነሱ የተሻሉ እንዴት አይሆኑም? እንዴት አይቆጣጠሩም ዜጎቻቸውን ምን በላችሁ ምግብ ጎደላችሁ ወይ ምን የጎደላችሁ ነገር ምንድን ነው መንግስት ማሟላት ያለበትን ነገር አሟላላቸው አስራሃቸዋል አንተን ያሰርካቸው አሟላላቸው የማለት መብት አላቸው የመጠየቅ ፈሪዎች ናቸው አበሻምባሴዎች ፈሪዎች ናቸው ፈሪዎች ናቸው በራሳቸው የማይተማመኑ በማንነታቸው የማይተማመኑ ስለሆኑ እኮ ነው እነሱ ለመጥረክ ለሙስና ፓስፖርት ለሚያሳድስ በሙስና ወደ ሀገር ለሚገባ ሰው በሙስና አንድ ነገር የሆነ ነገር ሲጠይቁ ሙስና ምንም ነገር ኢትዮጵያን ባስ ውስጥ ያለ ሙስና የሚሰራለን ያለ ገንዘብ እንደ ዜጋ የዜግነትን አገልግሎት ማገኘት አይቻለም እኮ በሰውድ አረቢያ ምን አይነት ጉር ነው ምን ሙሲባ ነው ምን አይነት ሙሲባ ነው ከነዚህ ከካፊሮች ጋር አላ ስብን አንድ አገር አድርጎን እንደ ወዳ የገባ ነው ሙሲባ ውስጥ የገባ ነው ምን አይነት ጉር ነው እነዚህ በአላህ አይባሉ አላህን አያቁ ካፊሮች አላህን ፍሩ ተብለው በአላህ ስም አይጠየቁ እኛንም አላህ ስብን ወተላ ከነሱ ጋር አቆራኘን ከነሱ ጋ አንድ አገር አደረገን እነዚህ ችግራቸው የማያልክ ምን ችግር የሚመጣው በካፊሮቹ ነው ሙስሊሞቹ ላይ አንድ ችግር የለም የፖለቲካ ችግር የለብን የባንዲራ ችግር የለብን የወንበር ችግር የለብን የድንበር ችግር የለብን የምንም አይነት ችግር የለብንም እኛ ሙስሊሞች በተለይ የዘረኝነት ችግር ያለው እነዚሁ ካፊሮቹ ጋር የድንበር ችግር ያለው እነዚሁ ካፊሮቹ ጋር የፖለቲካ ችግር ያለው እነዚሁ ካፊሮቹ ጋር ነው የወንበር ችግር ያለው እነዚሁ ካፊሮቹ ጋር ነው ምን አይነት ችግር ውስጥ ነው የገባ ነው ከነዚህ ከካፊሮች እንዴት አድርገ ነው የምንላቀቁኛ በማን ይጠየቁ በአላህ አይባሉ አላህን አያውቁ ኢተቁን አላህ አይባሉ አላህን አይፈሩ በማን ጠይቃቸው እነዚህን የኢትዮጵያ ባለስልጣኖች በምን ጠይቃቸው እነዚህን ካፊሮች ምንድን ነው እነሱ የሚፈሩት ፈጣሪን የሚያቅሰው አላህን ፍራ ባክክ አላን ፍራ ተብሎ ይጠየቃል አላን ይፈራ በማንን ጠይቃቸው ለማንንንገር ለማን እናልቅስ? ወደ ማንእና መልክት ተወካየለን ተወካይ አድርጎ አላህ ስብን ተላ እነሱን ነው እኛ ላይ የጫነብን በቃ ድሃ እነሱ ቦታ የለላቸው ለድሃ የማያስቡ ዜጋቸውን ንቀው በንቄት የሚመለከቱ ለዜጋቸው ክብር የሌላቸው ለስልጣናቸው ሟችዎች ኢትዮጵያ ሰው በየቀኑ ይረግፋል የሀበሻ ህዝብ በየቀኑ ይሞታል በሳውዲ አረቢያ ይመታል በየመን ይሞታል በየመን ይሞታል በሳውዲ አረቢያ ውስጥ ይሞታል በእስር ቤት ይሞታል በማይሞትበት ጎዳና የለም በሀበሻ በሀገሩ ላይ ኦሮሚያ ውስጥ ይሞታል አማራ ውስጥ ይሞታል ትግራይ ውስጥ ይሞታል ኢትዮጵያ ውስጥ ይሞታል ይሞታል ያልቃል ለሞት የተፈረደበት ፍርድ ቤት ሳይቆም የተፈረደበት ሞት የተፈረደበት የሀበሻ ህዝብ ነው ወንጀሉ በየመንም መሞት በድንበር ላይም መሞት በስር ቤትም መሞት አገርም ሲገባ መሞት በአገርም ውስጥ መሞት እዛው ሀገራችን ላይ ራሱ እኮ መኖር አልቻለም አገራችን ላይ መኖር አልቻለም የሳውዲ አረቢያን መንግስት ለማማረር አቅሙም ብቃቱም የላችሁም ጣታችሁ ልትልኩበት አይገባችሁም። የሳውዲ አረቢያ መንግስት ላይ ጣትን የምትልክ አንድም አካል የለም ወላ ባለስልጣን ወላ የኢትዮጵያ ኢትዮጵያዊ ነኝ የምትል የሰውዳ አረቢያ መንግስት ጣት የሚላክበት መንግስት አይደለም በሀገርክ በኢትዮጵያ ምድር ላይ ወለጋ ውስጥ መኖር አልቻልክም በአገርክ በኢትዮጵያ ምድር ላይ አማራ ክልል መኖር አልቻልክም በአገርክ በኢትዮጵያ ምድር ላይ ቤነሻን ጉልጉዝም መኖር አልቻልክም በሀገር በኢትዮጵያ ላይ መኖር አልቻልክም ሳውዲ አረቢያ ልታማርራ አይገባም እያንዳንድም ሰውድ አረቢያ መንግስት ላይእጣትን የምትልክ የለም አረቢያ መንግስት አዛይ ነው የሳውዲ አረቢያ መንግስት ምንም አልበደለንም የሳውዲ አረቢያ መንግስት መጣንበት እንጂ አልመጣብንም የሰውድ አረቢያ መንግስት እኛ መጣንበት እንጂ አልመጣብንም መተን ስራችንም አያምርም መተን ተግባራችንም አያምርም መተን ህግና ስርዓትን ማክብረን አንኖርም የእኛ የራሳችንም ጥፋት ጭምር ነገር ግን ሰውድ አረቢያ መንግስት ለጣትን የምትልክ የምትልክ ቤኒሻን ጉልጉዝም ኦሮሚያ ውስጥ ኖረሃል ወለጋ ውስጥ ኖረሃል ወንተ ሀገሬ ነው ብለህ ኖረሃል ውጣ የተባልክ አይደለም እንኳን አረቢያ ሶስት ሀገር አራት ሀገር አቋርጠ ሶስት ሀገር አራት ሀገር አቋርጠ መተክ ሳውዲ አረቢያን የምታማር ምን አደረገ አልገደልህም ሳውዲ አረቢያ ምን አደረገ ሳውዲ አረቢያ ኮ እንዳሁን በክብር ይዞ ነው ስርቤት ያስገባ ሳውዲ አረቢያ ኮ ለኛ ባለው ነው እንጂ እኛን የሚበድለን አገር አይዳለም እኛ በሀገራችን ላይ ነው የተበደልን ያለን እኛ በሀገራችን መሪዎች ነው የተበደልን ያለን እኛ በሀገራችን ዜጎች ነው የተበደልን ያለ ነው እኛ በሀገራችን ዜጎች ነው የተገደልን ያለ ነው በሀገራችን ላይ የተገደልን ያለ ነው አገራችን ላይ እርስ በርሳችን ያልተስማማን ከአንድ ከክልል ውጣ ከአማራ ክልል ውጣ ከኦሮሚያ ክልል ውጣ ከትግራይ ክልል ውጣ ከዛ ክልል ውጣ እየተባልክ እርስ በርስ የምትባላ ሰውድ አረቢያን የማማረር ሞራል አለክ የለ እርስ በርስክ ያልተዋደርክ እርስ በርስክ የምትናነክ የራስ እንባሴ ክብር የማይሰጥ የራስ እንባሲ የማይጠይቅ አይናንተ የት ናችሁ የሚመለከተው አካል ሊሰማ ይገባዋል ሊሰማ ይገባዋል በዜጎች ላይ አትጫወቱ በህዝብ ላይ አትጫወቱ በድሃው ልጅ ላይ አትጫወቱ በድሃ ልጅ ላይ አትጫወቱ አት የፖለቲካ መነገጃ አታድርጉት እባካችሁ አላህ በሰጣችሁ አቅል ተጠቀሙና ሰውን እንደ ሰው አስቡት እንደ ራሳችሁ ልጆች እንደ ራሳችሁ ወንድሞች እንደ ራሳችሁ ቤተሰቦች አስቡት እነዚህን ስረኞች ልትጮሁላቸው ግድ ነው እነዚህ እስረኞች የሚመለከተው አካል ሰምቶ ወደ ሀገር እንዲያስገባቸው አድርጉላቸው እነዚህ ምስኪኖች ከዚህ ከስር ቤት ወጥተው ወደ አገራቸው እንዲገቡ አድርጓቸው ከቤተሰቦቻቸው ጋር ይቀለቀሉ ቤተሰብ አላቸው ልጆች አላቸው ያልፍልኛል ብለው ነው የመጡት የሰውዲ አረቢያ መንግስት ተቀበሉኝ እያለ ነው የሚቀበል አካል ነው የጠፋው የሚቆጣጠር አካል ነው የጠፋው መንግስት የላችሁም ነው የሚለው የሚጠይቃቸው አካል የለም ነው የሚለው ሀገር የለንም ከተባለ በትክክለኛ ሀገር የላቸውም ተብሎ መነገር አለበት አልቀበልም ካለ በትክክለኛ አልቀበልም ብሎ ማለት አለበት ነገር ግን ዝም ብሎ ጠያቂ የሌላቸው ማንም እንደ ባርማዊ እንግድክ የባርማዊ መንግስት ለምሳሌ ባርማዊ መንግስት የተባሉ ሰዎች አውጥቶ እየለቀቃቸው ነው ሰውድ አረቢያ እንዲኖሩ እየፈቀደላቸው ነው ባርማዊ ናቸው መንግስት የላቸው ሙስሊሞች ናቸው ይገደላሉ ከሄዱ ችግር ነው ወይም እንደ ባርማዊ ምንም አይነት መንግስት የለንም ይገለናል ያርደናል መንግስቱ ተብላችሁ አውጁ ከዛ በኋላ መፍትሄ እናገኛለን እኛ ሙስሊሞቹ እርግጠኛ ነኝ መፍትሄ እናገኛለን ነገር ግን ድምጽ በለለው መሳሪያ ልታስጨርሱ ልትገሉን አይገባችሁ የሰውድ አረቢያ መንግስት አላወቀልንም የሀገራችን መሪም አላወቀልን እኛ እዚህ መካከል እየተወዳ ያለን እዚህ መካከል እኛ ወደ ሀገራችን መግባት እየፈለግን መግቢያ እያጣና ስር ቤት ታፍኖ ወንድም እህት እያለቀ ነው ያለው እየተራበ ነው ያለው እየተጠማ ነው ለምንድን ለምን ድነው ለምን ታሾፉበት አላችሁ ለምንድን ነው የምትታሾፉበት በዚህ ህዝብ ለምን ትጫወቱበት አላችሁ ለምን ቁማር ትጫወቱበት አላችሁ ነው የማትቆረቆሩለት ለምን ማት ዜጋ ነው ካላችሁ ያገር መሪነን ካላችሁ የአንዳንድ ተመችቶክ በቴሌቪዥን እያስተያያችሁ አንዳንድ የሆነ ነገር እንትን እያላችሁ እንደዚህ ያደረግን እያላችሁ ማለት ነው ለሲምፐል የምታሳዩትን በሚዲያ ተውት ሀያል ኢትዮጵያውያን እየሞቱ ነው ያሉት ሀያል ኢትዮጵያውያን እየተቸገሩ ነው ያሉት ሀያል ኢትዮጵያውያን እያለቀሱ ነው ያሉት ብዙ ብዙ ኢትዮጵያውያን እያለቀሱ ነው ያሉት የሚጮህላቸው ጠፍቷል የሚያለቅስላቸው አጥቷል በራብ እየሞቱ ነው ያሉት እህል በሞላበት ሀገር የሚበላ በሞላበት ሀገር በምን የተነሳ በኤምባሲ ድክመት ኢምባሲ ባለመኖሩ ኤምባሲ ባለመቆጣጠሩ የሚበሉት የሚጠጡትን እንኳን ሄዶ ቼክ ባለማድረጉ ምንድናቸው ዜጎቼ ናቸው ብሎ ባለማለቱ በኤምባሲ ድክመት በመሪዎች ድክመት እንጂ ሰውድ አረቢያ ላይ የሚበላ ጠፍቷል ሰውድ አረቢያ ላይ የሚበላ የሚጠጣ ችግር የለ መንግስት ራሱ አዘጋጅም ሸሪካነው የሚያዘጋጀው ሸሪካን በጠየቅ ያለው መብት ማን ነው እራሱን ባስል መቆጣጠር ያለበትን ባስል ወኪል ነኛ አለ የአገር ህዝቡ ተጠያቂነኛ አለ ወኪል አስቀምጧል ኪል ካስቀመጠ ለምንድነው የማይጠቃቸው ለምንድነው ችግራቸውን የማይረዳው ለምንድነው ተስፋ የማይሰጣቸው ለምንድነው አለሁላቸው የማይላቸው መንግስት ብትታሰሩም አገሬን አስቸካከል እየወስዳችዋለሁ ያለው ችግር አሁን እናንተ ብትመጡ ሌላ ችግር ስለሚደርስባችሁ ለደህንነታችሁ ሲባል ተቀመጡ ሶብሩ ምንድነው ችግር ያለው ምግብ አለ ችግር አዎ ምግብ ችግር ይስተካከል የዘረኝነት ውስጣዊ የሚደባደቡ ሰዎች አሉ አዎ እነዚህን ሰዎች ለይና ለብቻ አስቀምጣቸው እስር ቤታቸውን ለብቻ አድርግ ሀገራችን ላይ ያለው ችግር እስከሚፈታ ድረስ በዘረኝነት የተነሳ መጋደል መጨፋጨፍ የለባቸውም። ማን የሚቆጣጠሩ ችግሩን የሚያውቀው አገራችን መንግስት ነው ችግሩን የሚያውቀው እምባሲ ነው እምባሲ ከመንግስት ጋር ከሚመለከተው አካል ጋር ከስር ቤት ኃላፊዎች ጋር ተነጋግሮ የዜጎችን ችግር የማይፈታ ከሆነ ውክልናው ምንድን ነው ምንድን ነው የተወከለው ምንድን ነው የእሱ ኃላፊነት ሰውዲ አረቢያ መንግስት እኮ ብዙ ስራ አለበት ያንተን እስረኛ ሄዶ እዛ ተራቡ ተጠሙ ምናምን ብሎ እዛ በየእስር ቤቱ ሄዶ በየዶር ምን ነው እንደ ራስ እኮ መንግስት ነው እሱ ራሱ እኮ የራሱ ስራ አለው ያገሩን ህዝቡን የሚያስተዳድር መንግስት እኮ ነው ሳውዲ አረቢያ ላይ ምላሳቸውን ለመመዝመዝ ሳውዲ አረቢያ መንግስት ላይ ምላሳቸውን ለማርዘም የራሳቸውን ችግር የራሳቸውን ቤት የራሳቸውን ቆሻሻ ሳያጸዱ የራሳቸውን ችግር ሳይፈቱ ሳውዲ አረቢያ ላይ ጣታቸውን መቀሰር ይፈልጋል። ይሄ ሌላ ችግር አለም ነው የሌላ ችግር ሳይ አለባቸው ሰውዲ አረቢያ መንግስት ምንድነው ዜጎቹ ህገ ወጦች ናቸው ጥፋት አጥፍተዋል በአለ ህግ እዚ የሚኖሩት በቃ ይዣቸዋለሁ ተረከበኝ ተረከበኝ ይሄ መብቱ ነው ከአገሬ ውስጥ ውጡልኝ መብቱ ነው በሀራ ሰዓት ውስጥ ከሀገሬ ውጡልኝ መብቱ ነው አገሩ ነገር ግን ምን አይነት ወኪል ያለው ህዝብ አለው የሚል ለራሳችሁ ስልጣን መኖር ለራሳችሁ ከርስ መኖር ለራሱ ሆድ መኖር ምን ነው እንደ ራስክ ሚስት ሴቶችን አትመለከታቸው እንደ ራስ እህቶች አትመለከታቸው እንደ ራስክ ቤተሰቦች አትመለከታቸው እያንዳንድ የራስን ቤተሰብ በምን አይነት ሁኔታ ላይ እንደምታኖር አታውቅም ይሄ ድሃ ማህበረሰብ ይሄ የድሃ ከድሃ የተወለደ ከገበሬ የተወለደ ኑሮ የናቃናለው ብሎ የመጣ በሳውዲ አረቢያ ውስጥ የሚንገላታ ምስኪን ማህበረሰብ የድሃ ልጅ አገርንም ቤተሰብንም የሚቀይር የቀየረም ንብረታቸው በአንባገንኖች የወደመባቸው ቤታቸው የፈረሰባቸው በዘንድሮ ጦርነት ንብረታቸው ወድሟል በዘንድሮ ጦርነት ጥሪታቸው ተዘርፏል ነው ምን ነው መንግስት የሚባለው አካል ጆሮ የለው ምን የፖለቲካውን ጉዳይ ብቻ ነው የሚሰማው ምን ነው ፖለቲከኞች ለዚህ ለዚህ አፋችሁ ተዘጋ ምነው ለኢትዮጵያ ምስኪኖች ለድሃዎች አፋችሁ ተዘጋ በሰርቤት ቤት ለሚሰቃዩት በራብ ለሚሰቃዩት የዘረኝነት የፖለቲካ ለጥቅማችሁ ብቻ ነው ጥቅም የሚያስገኛችሁ ነገር ላይ ብቻ ነው ትኩረት የምታደርጉት ተደመሰሰ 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 ላይ ብቻ ነው عجائب اللي جابوا الله سبحانه وتعالى ين المسكين ما حبر أساب. الله فرجه ولا يكرم فرجون فرجه الله لم اسالك بالله يا الله فرج همنا وغمنا فرج همومنا وغمومنا يا ربي الله يا ربي الله نسالك باسمائك الحسنى نسالك باسمائك الحسنى نسالك يا الله يا كريم يا رحمن يا رحيم ارحمنا يا الله ايه بونجلاتنا በራሳችን ወንጀል ነው በራሳችን ችግር ነው ያማል ያማል ኢትዮጵያዊነት አስቀያሚ ሆኖ እያየ ነው ነው ያለነው ኢትዮጵያዊነት አሳፋሪ ሆኖ ነው እያየ ነውያለነው ኢትዮጵያዊ አይደለሁም ሱማሌ ነኝ እያልን እየኖርን ነው ያለነው ሱማሌ ነኝ እያልን ነው ሱማሌ ክብር አግኝቶ ሱማሌ ነው እያልንነው እየኖርነውያለነው እኔ ነኝ አበሻ አይደለሁም ለምን አበሻነት ምንድን ነው ምን አይነት ወንጀል ነው ምን አይነት ኃጢአት ኖሮብን ነው ለምን ድናፈር ታደርጉናላችሁ እንደዚህ በማንነታችን እንዳንኮራ በማንነታችን አላ በሰጠን ማንነት እንድንሸማቀቅ ታደርጉናላችሁ እናንተ አምባገነኖች እናንተ አምባገነኖች ጆሮ የላችሁም አትሰሙም ሰው አይደላችሁም ከሰው አልተፈጠራችሁም ድሃልነበራችሁም እንደኛው የአርሻራሽ ልጆች አይደላችሁም ምን ነው ጆሯችሁ አይሰማ ምን የፖለቲካዋን የት ፖለቲካን ብቻ ነው የሚሰማው የድሃዎች የሚስኪኖች መሰቃየት የድሃዎች እምባ አይታያችሁም አ ልቡ አይስጣችሁ አላ ልቡን ስጣች እግ ምችለው ይሄን ነው ምችለው ይሄን ነው አቅሜ ይሄ ነው ነገ እኔ የምዛው ወንድሞች ጋር ልታሰር እችላለሁ። ነገ እኔ እዛው ስር ቤት ልገባ እችላለሁ የጣፋንታው አንታው የነሱ ጣፋንታ ነው እነሱ እዛ ሆነው ለእኛ ያዝናሉ ወንድሞቻችን እንዳትያዙ እህቶቻችን እንዳትያዙ አደራ አይማናችሁን እዚህ ያለው መከራ ስቃይ በጣም ከባር ነው በጣም ከባድ ነው በእኛ ይብቃ ያያሉ ስርቤት ያሉት ያዝናሉ ያለቅሳሉ ለኛ ውጭ ነው መንግስት ግን ባልሰማ ፖለቲከኞች ባልሰማ የተመቸን ሁሉ ባልሰማ ቲክቶክ ላይ ፌስቡክ ላይ ዩቲዩብ ላይ ትጨፍራላችሁ አዎ ተመችቷችኋል የወንድሞቻችሁ ስቃይ ግን አልታያችሁ አዎ የሞተ ሰው ትቆጥራላችሁ ነገር ግን ለመሞት የተዘጋጁ ወንድሞቻችሁና እህቶቻችሁ አይታዩችሁ አዎ ዘረኝነት ሲሆን ታጦፉታላችሁ ሌላ ፖለቲካ ነክ ሲሆን ታጦፉታላችሁ የነዚህ የድሃዎች ግን አይታያችሁ ለማንን ገ ለማንን እጩ ሰሚ እንባ በሰዎች ዘንድ የታፈነ በአምባ ገነኖች በሀብታሞች በጥቅመኞች የታፈነ ምስኪን ድሃ የሚሰማው ያጣ የሚያየው ያጣ ፖለቲከኞች ዘረኞች የፖለቲካ ዳዒዎች የመንግስት ጋሻ መከታዎች ይህን ማህበረሰብ እየተሰቃየ እንደሆነ ያውቃል ይህ ማህበረሰብ እየሞተ እንደሆን ያውቃል ይህ ማህበረሰብ ያለበትን ችግር ያውቃል አይናገሩ አይመካከሩም መንግስትን አይጠይቁም ለምን ተብሎ አይጠየቅም? ለምን ጥቅም የለውማ ድሃን ቢሞቱ ማይጠቅሙ ቢሞቱ አይጠቅሙም ቢሞቱም እዛው ይሙቱ ለኛ ጥቅም የላቸው ቢመጡም አይጠቅሙንም ነው እኮ ነው በቃ ይሄ ነው ሌላ ነገር የለም ዳስቦራው ቶሎልን እ ፍራሽ ተነጥፎላችኋል ጋርድ ቦርድ ተዘጋይቶላችኋል መኪና ተዘጋይቶላችኋል በነጣ ሽራሽራችኋልን ቱሪስት ምናምን ነገር እናደርጋችሁ እናስጎበኛችኋለን አዎ እነሱ ይዘው የሚመጡት ዶላር እነሱ ይዘው የሚመጡት ብር ነው እነሱ ይዘው የሚመጡት ሀብት ነው እነዚህ ግን ፌስታል ይዘው ነው የሚመጡት ና ለምን ብራቸው ቅድሚያ የተበላ ለምን መጀመሪያ ቤተሰቦቻቸውም ለቤተሰቦቻቸው ቤተሰብተዋል ለቤተሰቦቻቸው አብልተዋል አጠጥተዋል ያለቻቸውም እዛው ባንክናት ያለ አው ፌስታላቸውን ይዘው መሄድ የሚችሉት እንደ አውሮፓውያን እንደ አሜሪካውያን ሻንጣና ዶላር ተሸክመው ወደ ሀገር መግባት አይችሉም አው አይቻልም። ማገሩም ምን ነው መንግስት ጆሮ የለህም አሰማም መስሚያ የጥጥ ነው ለድሃዎች አይመለከተኝም ነው መንግስት አንድ መንግስት እኮ ራሱን የቻለ ስራ አለው እምባሴ ራሱን የቻለ ስራ አለው መቼም አንድ መንግስት አይደለም የሚያስተዳደር አ ስብተላ መልካሙን ነገር ያምጣላቸው መልካሙን ነገር ያምጣለ አላ ስብን ተላ በረመታዊ ነው ይመልከተ ወንጀላችን አላህ ይቅር ይበለል አላ ስብን ተላ እነዚህም ምስኪን ወንድሞቻችን እህቶቻችንን ፈረጃቸውን ያቀርብላቸው አላመ በለክት እኔ ሀቂቀተን ብችለው ብችለውብለው ብችለው ብችለው ስበባስበ ከአቅመ የበላ ሆን ይህን ሁላ ዞልም እያየን ይህን ሁላ በደል እያየን ይህን ሁላ ችግር እያየን ይህን እያለቀሱ ወንድሞቻችን እኛ ላይ ተራብን ተጠማን ምን እንብላ ራብ ሞትን ራብ ሞትን ራብ ሞትን ራብ ሞትን እራብ ሞትን እያሉ ሞትን ነው እያሉ ምንድነው እስኪ ባድስ ነገር አለ ወይ ከውጭ የምትሰሙት ነገር አለ ወይ ያለው በጣም ውስጥ ይነካል ያሳምማል ያማል يا أمان لما أندم من نقر ما أندم من ردا ما أندم يوكلت يهنن بصود عربية يا الله مسكن دهاء يا الله تدتيني ما أنّو يمّيو كلّت ما نو من ردا وما أنّو السوء أسأل زي شراء من أعلى بات لعلّ الله سبحانه وتعالى ይችን ንግግሬን ሰበብ አድርጓት ይችን ንግግሬን አላህ ሰበብ ያድርጋት አላህ ስብን ወተላ ሰበብ አድርጓት ሁሉም ሰው ተቀባብሏት ይችን መልእክት ለሚመለከተው አካል ለሚዲያ ፍጆታ ያድርጋትና አላ ስብን ተላ ይችን ንግግሬን ለሚዲያ ፍጆታ አድርጓት ለጥቅማቸው ሲሉ ያው ለቲክቶክም ምናምንም ለጥቅማቸው ሲሉ መችም ያስተላልፏታል ጥሩ ከሆነች መልክት ካላት ለጥቅማቸው ሲሉ እንዲያስተላልፏት ሸርሸርሸር አድርጓት ለአላህ ብለው ሳይሆን ለምስኪን ወንድሞቻቸው እህቶቻቸው አዝነው ሳይሆን ለጥቅማቸው ለሆዳቸው ሲሉ ለራሳቸው ጥቅም ሲሉ ያስተላልፉት ይሆናል እና ምናልባት የሚመለከተው አካል አንድ ህሊና ያለው አንድ ህሊናው የሚወቅሰው አንድ ያገር መሪ ነኝ የሚል ምናልባት ከውስጣቸው ህሊናው የሚወቅሰው አካል ምናልባት ይሰማና የነዚህን የወንድሞቻችንን ጉዳይ ጉዳይ ብሎ ቆሞበት በአጭር ጊዜ እነዚህ ሰዎች ከዚህ ከእስር ቤት የሚወጡበትና ወደ ቤተሰቦቻቸው የሚቀላቀሉበትን ሁኔታ አላህ ያመቻቸው ጌታ ይቺን ቃሌን ተሰሚነቷን ለሚመለከተው አካል አድርስ ይችን ቃሌን የነዚህን የሚስኪን የድሃዎች ሰቆቃ ችግር እራብ ጭንቅ ለሚመለከተው አካል አድርስ اللهم بلغت اللهم بلغت يا